የፍትህ መጽሔት ማኔጂንግ ዳይሬክተር ጋዜጠኛ ተመስገን ደሳለኝና የኢትዮ ፎረም አዘጋጅ ያየሰው ሽመልስ ትናንት በአዲስ አበባ መታሰራቸውን ተከትሎ በአጠቃላይ በእስር ላይ የሚገኙ ጋዜጠኞችና የሚዲያ ሰራተኞች 16 መድረሳቸውን የገለጹት የኢትዮጵያ ሰብአዊ መብት ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ የሚዲያ ባለሙያዎች መታሰራቸው በተለይ የሚዲያ ህጉን የሚጻረር እንዲሁም መዘዙ ከመገናኛ ብዙሃን ምህዳርና ሐሳብን ከመግለጽ ነጻነት ጋር የሚቃረን በመሆኑ አስደንጋጭ ነው ማለታቸውን ኮሚሽኑ ዛሬ ባወጣው መግለጫ አስታውቋል። ከመገናኛ ብዙሃን ህግ ጋር በተጻረረ መልኩ ለፍርድ ሳይቀርቡ ረዘም ላለ ጊዜ በእስራት ማቆየት ያሉበትን ቦታ አለመግለጽና መደበኛ ባልሆነ እስር ቤት ማሰር ሁኔታውን እንደሚያባብስም የገለጹት ዋና ኮሚሽነሩ ሁሉም የሚዲያ አካላት በአስቸኳይ እንዲፈቱ መጠየቃቸውንም መግለጫው አክሏል። ከመግለጫው ጋር በተያያዘ ለአሜሪካ ድምጽ አስተያየታቸውን የሰጡት የኢሰመኮ የህግና ፖሊሲ ስራ ክፍል ዳይሬክተር ታሪኩ አጌታቸው በእስር ላይ የሚገኙ ጋዜጠኞችና ሌሎች የሚዲያ ሰራተኞች ሰብአዊ መብታቸው ሊጠበቅ እንደሚገባና መጠየቅ ያለባቸውን በመገናኛ ብዙሃን ህግ መሰረት እንደሆነ ገልጸዋል። እየጠየቅን ያለ ነው። ያው አንደኛ ለረጅም ጊዜ በቅድመችስ ሁኔታ በቅድመችስ እስር እንዳይቆዩ ያሉበት ቦታ ለቤተሰቦች እንዲታወቅ፣ ከመደበኛ ማቆያ ቦታዎች እና እስር ቤቶች ውጪ ባሉ ቦታዎች እንዳያዙ፣ እንዲሁም በ1238 አዋጅ ቁጥር 1238 ሚዲያ ህግ ብለን የምንጠራውን በተለምዶ እሱን ባልጣሰ መልኩ እንደሆነ ጋዜጠኞችና የሚዲያ ሰራተኞች ሊጠየቀው የሚገባው የሚል ነው። በተያያዘ ዜና በትናንትናው ዕለት በቁጥጥር ስር የዋሉት የፍትህ መጽሔት ማኔጂንግ ዳይሬክተር ተመስገን ደሳለኝና የኢትዮ ፎረም አዘጋጅ ያየሰው ሽመልስ ዛሬ ፍርድ ቤት መቅረባቸውን ጠበቆቻቸው ለአሜሪካ ድምጽ ገልጸዋል። ፖሊሶች ዛሬ ጠዋት ላይ የጋዜጠኛ ተመስገንን ቢሮ ከበረበሩ በኋላ ከሰዓት ፍርድ ቤት እንዳቀረቡት የገለጹት የጋዜጠኛው ጠበቃ ሄኖክ አክሊሉ ጋዜጠኛው ሁከትና ብጥብጥ በማስነሳት ወንጀል እንደተጠረጠረ ፖሊስ ለፍርድ ቤቱ መግለጹንና የግራ ቀኙን ክርክር የተመለከተው ፍርድ ቤቱ ለቀጣዩ ሰኞ መጋቢት 22 ተለዋጭ ቀጠሮ መስጠቱን ተናግረዋል። ጋዜጠኛ ተመስገን ደሳለኝ ዛሬ ግንቦት 19/2014 ዓ.ም ፌዴራል መጀመሪያ ደረጃ አራዳ ምድብ ችሎት ከሰዓት ቀርበዋል። ፖሊስ እንግዲህ ቀርቦ አቶ ተመስገንን በምን ጠርጥሮ እንደያዛቸው ለፍርድ ቤቱ አስረድቷል። ያለው ነገር ምንድን ነው? ያው አቶ ተመስገን ደሳለኝ ሚዲያ ተጠቅመው እንደዚሁም በዩቲዩቦች እየቀረቡ ሁከትና ብጥብጥ በሀገሪቱ ላይ ለማስነሳት ቀስቅሰዋል። የሀገር መከላከያ ሰራዊት እምነት እንዳይኖረው አድርገዋል እና በዚህ ጠርጥሬያቸዋለሁ። ስለዚህ አቶ ተመስገን ደሳለኝን ምርመራ እንዳጣራባቸው 14 ቀን ይስጠኝ ብለዋል ፍርድ ቤት ማለት ነው። በዚህ ላይ እንግዲህ ከአቶ ተመስገን ጋር ተነጋግሬ ምላሽን አቅርብ ያለው አንደኛ እሳቸው የወንጀል ተግባር ፈጽመዋል እንኳን ቢባል ሊጠየቁ የሚገባው ከሚዲያ ጋር በተገናኘ ጋዜጠኞች የሚጠየቁበት ራሱን የቻለ ህግ አለና በመገናኛ ብዙሃን አዋጅ መሰረት ነው እንጂ በመደበኛው የወንጀል ስነ ስርዓት ህግ አይደለም የሚል መከራከሪያ አስቻለሁ። ከዛ በተረፈ እንግዲህ የጊዜ ቀጠሮ ጥያቄውን በተመለከተ ይሰባሰባሉ የተባሉት ማስረጃዎች አቶ ተመስገን ደሳለኝን በእስር ላይ ለማቆየት ምክንያት አድርጎ ጥያቄው የህግ መሰረት የለውም፣ አቶ ተመስገን ደሳለኝ በዋስትና ሊወጡ ይገባል የሚል መከራከሪያ አንስተናል። እንግዲህ ፍርድ ቤቱ ይህን ከሰማ በኋላ በተለይ መታየት ያለበት ጉዳዩ በሚዲያ ህግ መሰረት ነው የሚለውን ብዙ እንሰጥበታለሁ በሚል ለሰኞ ለግንቦት 22 ጠዋት ላይ ቀጠሮ ሰጥቶበታል። የኢትዮ ፎረም አዘጋጅ ያየሰው ሽመልስም በተመሳሳይ ሁከትና ብጥብጥ በማስነሳት በፖሊስ ተጠርጥሮ ዛሬ ረፋድ ላይ ፍርድ ቤት መቅረቡን የገለጹት ጠበቃው ታደለ ገብረ መድህን ፍርድ ቤቱ ፖሊስ ከጠየቀው የ14 ቀን ቀጠሮ 10ሩን መፍቀዱን ተናግረዋል። ፌዴራል መጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ጊዜ ቀጠሮ ችሎት የቀረበው እና ተጠርጥሮ የተያዘበት ዋና ምክንያት የገለጹት ሁከትና ብጥብጥ በማስነሳት ነው የሚለው። አንደኛ ሃይማኖት ከሃይማኖት ጋር ለማጣላት፣ ሁለተኛ ደግሞ በሚዲያ ኢንተርቪው በማድረግ፣ በሶስተኛ ህዝብና መንግስት እንዲጋጭ በማድረግ የሚል ነው እና እነዚህን ድርጊቶች ስለሰሩ ለማጣራት ጊዜ ቀጠሮ 14 ቀን ነበር የተጠየቀው። ከተጠየቀው 14 ቀን የተፈቀደላቸው 10 ቀን ነው። ሊፈቀድላቸው አይገባም ተብሎ የሀገር ውስጥ ህጎችና የዓለም አቀፍ ህጎችን በመጥቀስ ነበር ክርክር የተደረገው እና ይህን ክርክር የግራ ቀኙ ክርክር ከተሰማ በኋላ ነው 10 ቀን የተፈቀደው ለግንቦት 29። ይህ በእንዲህ እንዳለ ሰቦንቱ አህመድ የተባለች የኤፍአይቢ ቴሌቪዥን የኦሮምኛ መዝናኛ ጋዜጠኛም ትናንት አመሻሽ ላይ በፖሊስ መያዟን የጣቢያው ዳይሬክተር ታዬ ለሚ ለቪኦኤ ገልጸዋል። ሰቦንቱ አህመድ የኤፍአይቢ ቴሌቪዥን የመዝናኛ ፕሮግራም አዘጋጅ ነች። ጥሩ የሚዲያ የጋዜጠኝነት ሙያ ያላት
ጋዜጠኛ ነች። ትናንትና ከስራዋ ወጣ ወደ ቤቷ እየገባች ታለች። ማታ ላይ መንገድ ላይ ጠብቋት ፖሊሶች ይዘዋታል። ከዛ በኋላ ለቡ ፖሊስ ጣቢያ ነው የወሰዳት። እዛ ነች ያለች። ዛሬ ጠዋት እኔን ጠይቄናት ነበር። ስንጠይቃት ምንም አልተነገረች የተጠረጠርኩበት ቢያስኩበት ምክንያት ምንም አልተነገረኝም አለች። እኔን ፖሊስ ወንጀል ምርመራ ላይ ስንጠይቃቸው እኛ ከሌላ ቦታ ኦሮሚያ ፖሊስ ኮሚሽን ነው በአደራ እኛ ጋር አስቀመጡ እንጂ እንዲህ አልፈለግናት እነሱ ናቸው የኦሮሚያዎች ናቸው ያሉ። ስቲል ምንም ወደ ፍርድ ቤትም አላቀረበዋትም። እዛው ለቡ ፖሊስ ጣቢያ ነች ያለችው ማለት ነው። ከጋዜጠኞችና ሌሎች የሚዲያ ሰራተኞች መታሰር ጋር በተያያዘ ከመንግስት አካል መረጃ ለማግኘት ያደረግነው ጥረት አልተሳካም። ይሁንና በፌዴራል ፖሊስ ወንጀል ምርመራ ጠቅላይ መምሪያ የኦፕሬሽን ዋና መምሪያ ኃላፊ የሆኑት አቶ ሙሊስ አብዲሳ ትናንት ምሽት ለኢቢሲ በሰጡት ማብራሪያ የሚዲያ ባለሙያዎች እስር ከህግ ማስከበር እርምጃ ጋር የተያያዘ መሆኑን ነው የተናገሩት። ህግ ማስከበር ሲባል ብሔርን አይለይም፣ ሃይማኖትን አይለይም፣ የፖለቲካ ስታተስን አይለይም። ሚዲያ አክቲቪስት ማንም ይሁን ሶሻል ስታተሱም ሃይማኖቱ ምንም መሰረት አያደርግም። ህግ ለሁሉም እኩል ነው። እንደ ፖሊስ ደግሞ ሙያዊ ነፃነቱን ጠብቀን የምርመራ ስራ ጥቆማ ሲደርሰን በየትኛውም አካል ላይ የህግ ማስከበር ስራ እየተሰራ ነው የሚገኘው። እንደሚታወቀው በአሁኑ ሰዓት ብዙ የሚዲያ ተከታይ ያላቸው ሰዎች ብሔርን ከብሔር የሚያጋጩ፣ ሃይማኖትን ከሃይማኖት የሚያጋጩ፣ ጥርጣሬን የሚፈጥሩ የህዝቦቻችንን አጠቃላይ ኢትዮጵያን ህዝብን አብሮነት የሚፈታተኑ እነሱ ጥቅም የሚያገኙበትን በሚዲያ ካምፔን የሚያደርጉት የሽብር ድርጊት ውስጥ የተሳተፉትን ሰዎች በማስረጃ ላይ ሆነን መረጃ በመሰብሰብ በህግ ቁጥጥር ስር በማዋል ወደ ህግ እያቀረብን ነው ያለ ነው። የኢሰመኮ የህግና ፖሊሲ ስራ ክፍል ዳይሬክተር ታሪኳ ጌታቸው ግን የሚዲያ ባለሙያዎች እስር ሀሳብን በነፃነት ከመግለጽ ያለፈ ትርጉም ያለው በመሆኑ ጥንቃቄ ሊደረግበት ይገባል ይላሉ። በተለይ ደግሞ የሚዲያ አባላት እስር ከሚዲያውም መናገር ነጻነት ከራስን በነጻነት ከመግለጽ መብት ጋር ባለፈ ሌሎች ማህበረሰቦችን ክፍል የመንካት አዝማሚያ ስላለው የሚዲያ አባላትና ሰራተኞችን በተለይ የሚመለከቱ ክሶችና እስሮች ላይ ከፍተኛ ጥንቃቄ ያስፈልጋል ነው። ከኢሰመኮ በተጨማሪ ሌሎች አካላትም ከሰሞኑ ባወጧቸው መግለጫዎች በኢትዮጵያ ያለው የሚዲያ ባለሙያዎች መታሰር ጉዳይ እንደሚያሳስባቸው መግለጻቸው የሚታወቅ ነው። ከነዚህም መካከል ዩናይትድ ስቴትስ የምትገኝ ሲሆን የሀገሪቱ ውጭ ጉዳይ ሚኒስቴር ቃል አቀባይ ኔድ ፕራይስ የኢትዮጵያ መንግስት ለፕሬስ ነጻነት ጥበቃ እንዲያደርግ ጥሪ ማቅረባቸውን አሶሺየትድ ፕሬስ መዘገቡ ይታወሳል። ዓለም አቀፉ የጋዜጠኞች መብት ተሟጋች ድርጅት ሲፒጄ ደግሞ የኢትዮጵያ ባለስልጣናት በመገናኛ ብዙሃን ላይ ያደርጉታል ያለውን የማሸማቀቅ እርምጃ ማቆም አለባቸው ሲል አመልክቷል። ለአሜሪካ ድምጽ ኬኔዲ አባተ አዲስ አበባ።